በርገር የኔ ጣፋጭ እንዴት ናፍቀኸኝ ነበር። ዶሪዬ አጎንብሰሽ ትተከትከያለሽ አይደለ? ኧረ ጨረሽው እስኪ። እንግዲህ እንደሚጣፍጥ አይደል? እሺ ከዚህ በኋላ ያለው የራሴ ነው። ይሄ አንቺ ነው። 40/60 መንግስት ለምንድን ነው 40% ነው? የአንቺ 60 ነው፣ 20 ሆድሽ ውስጥ ነው ያለው። ጃኒተር የሚለው ስራ ከኔ ትምህርት ጋር የሚሄድ ይመስልሻል? እርግጠኛ ነኝ ከዩኒቨርሲቲ ተመርቀሃል። እና ያውም ጥቁር ጋውን ለብሼ ነዋ። እንዴት ነው ኮፍያስ ነበረ? አዎ፣ እንዲያውም በቀኝ በኩል የሚንጠለጠል ገመድ ነበረው። አንቺ ግን ተመርቀሻል፣ እንዴት ይሄንን ትረሻለሽ? ኧረ የቁጥር ብዛት። ከክፍለ ሀገር ነው መሰለኝ የተደወለልሽ። እርግጠኛ ነኝ ግን ከዩኒቨርሲቲ ተመርቀ? አሁን ነገርኩሽ አይደል? እንዴች ደግሞ ቡቡ ደወለች። ሄሎ ቡቡዬ፣ እንዴት ነሽ? ደህና ማ ባል ቡቡ ማናት? የሜሪ ደርቢ ተጋጣሚ ማለት። ሜሪን በጣም የምትፎካከራት እህቷ ናት። መቼ? የአሁኑ ቅዳሜ እኮ ነው የሚመጣው። ቅዳሜ? አዎ ገባኝ። ደረጃ እየወጣሁ ስለሆነ ነው። ሊፍት ማለት ለተበላሽ ነው። አሜሪካ ብቻ መሰለሽ ሊፍት ያለው? እዚህም እኮ አለሽ። እሺ በቃ የምታመጭልኝን እቃዎች ዝርዝር ቫይበር ላይ ልክልሻለሁ። ማለት መቆየት ከፈለሽ ነው መቆየት ይችላሉ። ለምን ትንሽ ቆይተሽ አትመጭም? እሺ በቃ ቻው። ጉድ ተሰራ። በቃ ቡቡ ልትመጣ ነው እና አሪፍ ነው። ልብስና ጫማ ይዛልሽ ትመጣለች። እስኪ ተመልከችኝ፣ እንዴት ሰድብልብኝ ያንን ወንበር መስዬ ብትመጣ አስበሻል? ምን ልታደርገኝ እንደምትችል አይ ይህንን ወንበር አትመስ። ደግሞ ቦርጫ ሞኛለሁ እያልኩ እኮ ነው። ምንድን ነው? ቆይ ይሄ ፋብሪካ አይደል እንዴ? ልክ እንደ ናይት ክለብ ምን ያደርግለታል ቦዲጋርድ? ሰራተኞቹ እየጨፈሩ ስለሚሰሩ ነው። ይች ደግሞ ምንድን ነው እንደሚያደርገው? ስለመሰረት ትወጣለች። አረ እንኑርበት። መቼም ያለን አይሆንላችሁም አይደለ? እንዲህ ባስቸኳይ የተፈለግኩበት ጉዳይ እስቲ ምን ይሆን ትነግሩኝ? ቅድም ሜሪ በስልክ እንደነገረች ጉዳዩ በጣም አንገብጋቢና አገራዊ ነው። ሜሪና የሜሪ የታላቅ እህት ከአሜሪካ መምጣት ይመለከታል። አመሰግናለሁ ሪፖርተር ትህትና። አሁን ወደ ዋናው ስቱዲዮ። ጉዳዩ ምን መሰላችሁ? ያው እንደምታውቁት ሳምራዊት ወይም በቤት ስሟ ቡቦ የምትባል እህት አለች። ስር ነቀል ለውጥ ይላችኋል። ይሄ ነው የቤት ስም ከሳምራዊት ዘሎ ቡቡ ላይ። ሳምሪ ሳምሪቲ ኪያ የት ሄደው ነው? እኔ ምን አቅላታለሁ? ይቺ ማማ ናታ። ሌሎች ልጆቿ የቤት ስም ስታወጣ ኖሮ እኔ ጋር ስደርስ ደከማት መሰለኝ አቆመችና ሜሪ ጋር ጣብቂ ቀራኝ። ምን አለበት ልሊ እንኳን ብትለኝ። ተደም ችግር አለ? እኛ የቤት ስም እናወጣልሻለና አድርቂቱ ብንልሽስ ቆንጆ አይደል? ማለት ሀገሪቱ ከሁሉም ቤተሰቦችሽ ተነጥለሽ ሀገር ወድሽ እዚህ መቅራትሽን ለማመልከት ብያለሁ። ወይ ሀገር መውደድ የሀገር ፍቅር ሳይሆን የስራ ጥላቻ ነው። እዚህ ያስቀመጠው ዝበሉ። ቡቡ ቅዳሜ ልትመጣ ነው። የክፋቷ ክፋት ሳትነግረኝ ልትመጣ የወሰነች። ዶሮ ሰርተሽ ውይ፣ ይቅርታ አሰርተሽ ለመጠበቅ ከሆነ በቂ ጊዜ አለሽ። ለሱ አይደለም። እስኪ ተመልከተኝ፣ እንደዚህ ቦርጮ በቦርጮኝ እኮ ልትመጣ ነው። ቆይ ትንፋሽን ብለሽ ይዘሽው ነው? እንደሱ ብትይዘው ኑሮማ ማውረት አችልም ነበር። እኔ እንኳ ባለፈው ማለቴ ይቺ አያጠንት የቱ ቦርጭሽ ነው? እስኪ ተመልካችሁ፣ እስኪ ተመልካችሁ፣ ይሄ ሁሉ ስብ። አንድ ቅልብ ከብት እንኳን ይህን ያህል ስብ ይዞ አይዞርም። ሚሪዬ፣ እውነትም ተበላሽተሻል። ወይኔ ጉዴ! እውነትን እና ምን መሰላችሁ የጠራኋችሁ ምክንያት
እኔ ፊት ምንም አይነት የፕሮቲን ምግብ መብላት አይቻልም። ጁስ ወይም ለስላሳ መጠጥ መጠጣት አትችሉም። ድንገት እንኳን ተሳስቼ እኔ ስበላና ስጠጣ ብታገኙ ያለምንም ርኅራኄ እንድትቀሙኝ ሙሉ ስልጣን ሰጥቻችኋለሁ። በጣም ጥሩ ነው። አይማ ጥሩ ሀሳብ ነው። እሺ፣ ግን በጣም ያካበድሻል መሰለሽ። ያካበድኩ መሰለሽ? አንቺ ምን አለብሽ? በደህና ጊዜ ዘመዶችሽ አልቀውልሻል። በወርጮ ጉንጮ እያለ የሚሰድብ ወንድም የለሽ እህት የለሽ። ይቅርታ ቲናዬ፣ ጉንጫ ምንሽ ለማለት ፈልጌ አይደለም። በእርግጥ ትንሽዬ ቦርጭ አለብሽ። አብረን ስፖርት ሰርተን እናጠፋዋለንሽ። ውስጥ ያለ የቀረ በርገር አለ ምሳሌ። ይልልያ ቲናዬ፣ ዝም ቢያት ይች እኮ በሽተኛ ናት። አማኒ እናስገባታለን። እሺ፣ አስከፋችሽ እንዴ? እንዴ በጣም ሜሪ ቦርጫ ምነሽ ካለችኝ እኮ ቡቡስ በጣም ልትለኝ እንደምችል አስባችሁት? ቲንዬ ከዛሬ ወሩ እኮ ትንሽ ጨምረሻል። ሁሌ ቡቡ አዲስ አበባ ስትመጣ ሁለት ታላላቅ ነገሮች ማከናወን ይጠበቅብኛል። የመጀመሪያው ሰውነቴን ቀንሽ ሸንቀጥ ማለት ሲሆን፣ ሌላኛው ግን ለሚሰነዘርብኝ ጥቃት አጸፋ ለመስጠት ምላሴ መሳል ነው። ይህን ስለምታውቅ አይደል እሷም ቀድማ ያልተናገረችው? ሰራች። አይ ሙትችት፣ አሁን ስፖርቱ ተሰርቶ ተሙቶ መደከሙ ነው። ጋድሚያ አባት ይኸው እንደምትፈልገው አድርጌ ነው የሰራሁት። በጣም ነው የማመሰግነው አልምዬ፣ እኔ ቆንጆ። አሁን የምፈልገው ስራ ግልጥ ይልልኛል። ምስጋና ኪስ አይገባም። አንተ ምን እያደረክ ነው? ሳንዱች እየበላሁ ነው። ፕሮቲን ያለው ምግብ ፊት ለፊቴ እንዳትበላው አላልኩም ነበር? ያውም ሳንዱች የዋፍ ዝርያ ምን ያክል እንደምወድ እያወቅሽ። የዋፍ ዝርያ የምትወጂ ከሆነ በጠዋት ተነስተሽ መዝሙራቸውን አታዳምጪም? አሁን እዚህ ጋር ምን ብዬ ነበር? ከፊት ለፊቴ እንዳበላ ስላልሽኝ እኮ ነው ከጀርባሽ የመጣሁት። ወይኔ ሶፋ የመጎድጎዱ ነው በቃ። ያቺን ስፖርት ሰራው ብላ ሙሉ ቀን ተገድማለች። የምር እንቅልፍ ወስዷት ቢሆን ኖሮማ ያንን ሳንዱች ስበላ ትነሳ። ለምግብ ጊዜማ የስሜት ህዋሷ በሙሉ ነው የሚሰራው። አንድ ቀን እንዳርገች ታውቃላችሁ። እሺ እንዴት ናችሁ? እንሽ ደግሞ ማን እየተቦጨቀ ነው? ስለሆነ ስለ ስራ እያወራኋቸው ነበር። እኔ ግን ሜሪ፣ ሁሌም ግርም የምትይኝ ስለ አንቺ እያወራን የምትደርሺው። እድሜሽ በጣም ረዥም ነው እንዴ? ምንድን ነው አይናችሁ ፈጠጠሳ? ጫት ቀባችኋል እንዴ? ደግሞ ምን አላችሁ? ኧረ እኛ ምንም አላልን። ማን ነው እንጂ ቅድም ሜሪ ተኝታ ፊት ለፊቷ ተገትሬ ሳንዱሽ ግምጥ ተገትሬ አላልኩም፣ ተዘርፍጬ ነው ያልኩት። ደግሞ እሷ ራሷ አንድ ቀን ስላረግሻት ነገር እየነገረችን እያለች ነው የመጣሽው። ቆይ ከዛስ? እኔ የምልሽ የ15 ደቂቃ ሲታፕ ሰርቶ ግን 15 ሰዓት ለጥ ማለት አግባብ ነው? እንቅልፍ ራሱ እኮ ይወፍራል ሜሪዬ። እውነቱን ነው። በዛ ላይ ደግሞ የምትሰሪው ስፖርት ሳይንስ አይደለም። ሳታሟሙቂ ሳታላቅቂ ዝም ብለሽ ወደ ገደለ ዘም ይባላል? አግባብ አይደለም። ይህ ጉዴ ፈላ። ጁንዬ በእናት ቀበርም፣ በእናት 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 ጁንዬ፣ ይሁ በመጫወቻ ታድርግ። በእናት ዋጋ ትከፍያለሽ። ክሪሉ ምከፍላለሁ። ሜሪ ግን በጣም ችል እኮ ናት። ቆይ ቤት ሀገር ነው ሰው ሳይሞት የሚቀበረው? ጁንዬ ችግር የለውም። በነጠሩ የድለላ ባለሙያ እንደሆን ከረዱ ልዩ ችሎታዎች አንዱ ነገር አያቅተኝም የሚለው በራስ መተማመን ነው። ሌላው ሰዎች ቢያስፈልጋቸው ባያስፈልጋቸው ያስፈልጋቸዋል ብሎ ማሳመን ነው። አሁን ሜሪ ምኗን ልታቀልጥ ስፖርት እንደምትሰራ አላቅም፣ ግን ያስፈልገኛል ካለች የእኔ መልስ ምንድን ነው? በትክክል ጅኒ አባቱ ይህን ምናምን ተከፊት የታረቀልኝ ዘንድ ስም እንጠራለን።
ከፊት ያርቀዋል እኮ ወርድ ስምን እየጠራው ወጭን ስፖርት ለማሰራት ቀጠሮ ይዘናል። ማ የዚህ ቤት ልጆች ናቸው በዚህ ጧት የሚነሱል? እኔ ምን ጀራው ነው ቢልም ምንድን ነው ያሰራሻልኝ? የዛሬ እንኳን ጀራ ለነገሩ እንጀራ ጋር እንጀራ ይተካለ። ቆንጆ ቆንጆ የዛን አንተረሱ ቆንጆ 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 ምንጣጥኩኑ ለማታ ማታ አንሰራ። ትላንትና እንደዚያ ቲም ነበር ለዛ ለዛማ ሜሪ ለምን እዚያ ሳደርናት? ያቺን ከንቱ ቀስቅሽ እስክመጣ ድረስ ያው ማጊ ነክቷል ከሱ ጋር እየተነቃቃችሁ ተጠብቁኝ እሺ? እንትናይ ልስክን በላሊት የመጣ ሚቀሳቅስ ማማኪ ለቅቻለሁ ሜሪ። አረ ቀረው سنመለስ ትጨርሻለሽ ተይ። ከመቼ ወዲህ ነው ሜካፕ ወደ ቤት ከተመለሱ በኋላ ሚቀባው? ደሞ ሜካፕ እየተቀባሽ ነው? አዎ እኔ ምለ ሻዲን ከሽራቢ ከሽታል ከጫማ ይጋማች ባደርጋው። አዎ ስትመለሽ በላብ ለሚጣፋ ነገር ምንድነው? እና ምንም ሳልቀባለ አይደል እንዴ? እና ለዚህ ነው ጊዜ ነው ፈጅው። አይዞሽ ለቃብ እንጂ አንቺ ምንድነው ለቃብ እንጂ አረረ ነው ይሉን ሳልቀባኝ እንዴ? ምን አይነት ነገር ነው? ለካ አልገባኝ ነገር በጧት መነሳል ላሰለጥናችሁ ነው ወይስ ስፖርት ላሰለጥናችሁ ነው የመጣሁት? በጣም አሪፍ እሺ አንዴ መጨረሻ እናላቀቃለን። እጃችሁን ያልኩት እጅህን ያልኩ ምንም ሳንሰራ እኮ ምሳ ሳደረሰ በጣም ቆንጆ። እሺ ያና ጥራያችሁት ዘንባባ ያለበት መፉካከር ትችላላችሁ። ተዘጋጁ። በርቱ ደርሳችሁ ደርሳችኋል ሜሪ ደርሳሻል ቲና በርቱ ደርሳሻል። ማማ በጣም አሪፍ። አሁን ማማውን ቀጨርሰናል ወደ ዋናው እንቅስቃሴ እንገባለን። እንጂነሽ ወካ ጆኒ ወለ ነገር አድርግ እንጂ እነዚህ ልጆች እየሞቱ ነው መሰለኝ። እነዚህ ልጆች እየሞቱ ነው። አረ አምቡላንስ ጥራ። አይዞሽ ሜሪ ተንፈሽ ተንፈሽ። ጆኒ ለምን አምቡላንስ አጠራም? እነሱ ግን ለአንተ ጊዜ እንደዚህ ናቸው? የእሳት አደጋ መኪና አልጠሩልህ? ውይ ለካ ሁለት ናቸው። እግባ ሰይ እንዴ
በጠበጡ ለት ሞት አይገኝም ማሉ ሄደ ሞት ይቻላል። ሄሎ አቶ ታምሩ። አዎ ይቅርታ፣ ዛሬ ስራ መግባት ስላልቻልኩኝ ነው። ትንሽ አሞኝ ነው። አዎ አይ ሆስፒታል እንኳን መስኪድ አይደለም፣ ስራም የሚያስገባ አይደለም። ያው አለ አይደለ ሆስፒታል መስኪድ ስራ የሚያስገባ በሽታ። የሴቶች ጉዳይ? አዎ ብለሽ ተገላገይ። አዎ አዎ ለዛ እኮ ነው። በየ15 ቀን ነው ወይ? ባለፈው እንደዛ ነበር አልኩት። አዎ አዎ እሺ እሺ እሺ። የባል መድኃኒት ጥሩ ነው። እሺ አንተም እሺ እሺ እሺ። በጣም አመሰግናለሁ። እሺ እሺ አቶ ታምሩ። እሺ እሺ እሺ። እኔ ግን ሰማይ ቤት ቁጥር አንድ የምጠይቅበት አጠት ቢኖር ውሸት ነው። አንተም ብሎ አሰልጣኝ፣ እኛ ልብ ድካማ ይዘ ቆመት እንጀናጀናለን። አረ እንጀና አይደለም፣ በጣም ጠቃሚ ነገር እየነገረችኝ ነበር። ወይኔ ትትና፣ አቤት የማስረዳት ችሎታ። ደግሞ ይዤ የመጣሁትን ነገር ብታቂ ኖሮ እንዲያትኝም ነበር። ወተት ይዘ መጥተ ከሆነ ወተት በቅቶና ላይ ያስፈልገን። ምን ይዘ መጥተ ነው? ለተለያዩ በሽታዎች መፍትሄ የሚሆን መድኃኒት። ደግሞ ማን ታመመ? ለምሳሌ እህታችን ሜሪ ውፍረት በተባለ በሽታ እየተሰቃየች ነው። ጆንዬ የውፍረት መድኃኒት አላቸው እንዴ? ምን የሌላቸው ነገር አለ? ፓሽነትሊ ሄልፕ የተባለው የኮሪያ ድርጅት ሲሆን ከ56 አይነት በላይ መድኃኒቶች ያመርታል። ከነዛ ውስጥ አራቱ የውፍረት መቀነሻ መድኃኒቶች ናቸው። እዚህ ኢትዮጵያ ውስጥ የሚገኘው ደግሞ ለእኛ ለኢትዮጵያውያን ተስማሚ የሆነ መድኃኒት። እና መቼ ነው የምንመጣው? ፕሮሰስ አለው። መጀመሪያ ተመዝግቤ አባል መሆን አለብኝ። ለዛ ደግሞ ያው 3500 ብር መመዝገብ ያስፈልጋል። ቆይ አልገባኝም። ልትሸጥላቸው መስሎኝ። ለምንድነው የምከፍለው? ዝርዝሩን በኋላ አውቃለሁ። ለወንድማችን ደግሞ ጥሩ እድል። ምን ነው እኔ ድሃ ወፈርኩ አልኩ? እንደ እኔ ለራሴ በሀሳብ ከስቼ እና መንምኜ ሳራክ እያለሁ። እሺ ማን መድኃኒቱን አለ? የስራ እድሉን ነው ያልኩ። እንደዛ ነው እንዴ? እሺ ስራ አልኩ። እህታችን ሜሪ ወይን ይደላላ፣ መመዝገቢያውን ትወርጃለሽ? አረ ምን ችግር አለው? አንተ ብቻ ቶሎ መድኃኒቱን ይዘና ናስኪ። በና ትቅፊ ወንድም ሞገስ፣ አሁን እቺን ተመልከታት። ባለፈው አመት መኪና የተሸለመች ኮከብ እህታችን ነች። እህቶች እንኳን በደህና መጣችሁ። ለወንድም ዮሐንስ የሚገባውን ሰላምታ እየሰጣችሁ እባካችሁን አረፍ በሉ። እህት ቲና እንዴት ዋልሽ? ደህና። ውሎ እንዴት ነበር? ጥሩ። እባክሽን እዚች ጋር አረፍ በይ። እህት ሜሮን እንዴት ዋልሽ? መድኃኒቱን አላመጣሁም አይደለም? ለዛ እንደዚህ ትህትና በትና ያንከው። እንደዛ አይደለም የኔ እህት። ከመድኃኒቱ በላይ ግን ላንቺ የሚገባሽ የጊዜ ነፃነት፣ የገንዘብ ነፃነት፣ እነዚህን ሁሉ ላንቺ ይዘን እነሆ በደጅሽ መተናል። እባክሽን አረፍ በይ። ምንድን ነው የሚያወራው? እባክሽን እዚች ጋር አረፍ በይ። እህት አልማዝ፣ ይሄ ጉዳይ አንቺንም ይመለከታል። እባክሽን አረፍ። ሄደ ሙሉ ቀን ያላችሁት አንዱ ሳይገባኝ ቁጭ ብያለሁ። ወንድም ዮሐንስ እባክህን አረፍ በል። እንዴት ዋላችሁ እህቶች? ደህና። 10 ጊዜ ሰላምታ አንዱ ለነገር አይደለም። የድርጅታችን ሰላምታ አሰጣጥ እኮ በድርጅታችን ህግና ደንብ መሰረት እኛ ሰላም ናችሁ ወይ ብለን ስንጠይቃችሁ እናንተ passionately help passionately help passionately help እናንተ ቤተሰቦቹን ለመርዳት በማሰቡ ደስተኛ ነው። ይህን የሚለው የዕለቱ አወያይ ነው። ወንድም ዮሐንስ ድርጅታችንን ወክሎ ነው ይህንን የሚናገር። አንድ ጥያቄ ብቻ፣ መድኃኒቱን ይዛችኋል? አለት ይዘነዋል። ነገር ግን ከመድኃኒቱን ለአንቺ ከመስጠታችን በፊት ድርጅታችን ፕሮፌሽናል የሆነ አካሄድ አለው። ወንድም ዮሐንስ እባክህን ቀጥል። እንደምታውቁት በህይወት ውስጥ ስኬታማ መሆን የማይፈልግ ማን አለ? ማንም የለም። ታዲያ ይህንን ጉዞ አንዳንድ ሰዎች ረጅም በሆነ መንገድ ሲጓዙት፣ አንዳንድ ሰዎች ደግሞ ስማርት በሆነ መንገድ ይሄዱታል። ጆኒ ስማርት ምን ማለት ነበር?
የድርጅታችን የስራ አካሄድ እንደሚናገረው ከሆነ ጥያቄ መጠየቅ የሚቻለው መጨረሻ ላይ። ታዲያ ፓሽንሊ ሄልፕ በዓለም ላይ ያሉ ቤተሰቦቹን ይህንን ስማርት የሆነ የኔትወርክ ማርኬቲንግ መንገድ ዘርግቶላቸዋል። ከ64 ውስጥ አሁን ዛሬ አንድ በአንድ 19ን እንረዳ። ፓሽንሊ ሄልፕ 64ኛ ሁልጊዜ ግን በስራችን ያሉትን እህትና ወንድሞቻችንን ማበረታታት ግድ ነው። እንዴት ነው? እስካሁን ያልኩት ግልጽ ነው? እህት አልማዝ! ወንድም ዮሐንስ! ይህንን አላስፈላጊ ባህሪ ልታስወግደው ቃል ገብተህ ነበር። ይቅርታ ወንድም ሞገስ። እህት አልማዝ እንቅልፍሽ መጣ እንዴ? አርጎኗ ወንድሞች መድኃኒቱ የታለ? እሺ መጀመሪያ ግን ስለ መድኃኒቱ ወንድም ሞገስ ማብራሪያ ይስጥሽና እናስረከብሻለን። መድኃኒቱ ነው ስጆ እየሰራው ዩቲዩብ ይቀጥል ይሻላል። አወሳሰዱ እህት ሜሮ፣ እዚህ ውስጥ የሚገኘው ፕሮዳክት ለኛ ለአፍሪካውያን እንዲስማማ ሆኖ የተሰራ ነው። ይሄንን ፕሮዳክት ስብ የተከማቸው የሰውነት ክፍልሽ ላይ እሽት እሽት በማድረግ የምትፈልጊውን አገልግሎት ማግኘት ትችያለሽ። እግናለሁ ወንድም ሞገስ። እህትና ሲኒማ አሁን። እህት ሜሮ፣ እህቶች አገልግሎቴን አጨረስኩም። ወንድም ሞገስ ተረጋጋ። እነሱ ማታ ሲመጡ እንጨርስላቸዋለን። እስከዛው ግን ለእህት አልማዝ ቀጥልናት። እሺ እህት አልማዝ፣ እኛ ጋር የሚገኙት ፕሮዳክቶች ውስጥሽ የሚገኘውን አላስፈላጊ ስብ መዝምዞ ለማውጣት። አይራስበል ጉይኒ፣ ምን አለ እኔንም አብረው በወሰዱ ይኖሩ። እንዲሁም ደግሞ ለራስ ጭንቀት፣ ለሆድ ቁርጠት፣ እንዲሁም ደግሞ ለጨጓራ በሽታ፣ እንዲሁም ለራስ ምታት፣ እንዲሁም ደግሞ ለተለየ የአባላዘር በሽታ፣ እንዲሁም ደግሞ ለጫማ ሽታ፣ ለተለያዩ አተርፍ ባያጉዳይ አሉ። ቲናዬ፣ እንዲሁ ለመሆኑ ዶክተሩ ምን አለ? ሰውነቷን የተቀባችው መድኃኒት ማለቴ መርዝ አላርጂክ ስለሆነባት ብሎ የሚቀባ ነገር አዘዘላት። አንቺ ደግሞ ሲረፊ ጠባሳ እንደጠብሽ ትፈልጊያለሽ? ዲኔ ምን ማለት ዋ ነግሬሻል። አለበለዚያ በገመድ ነው ጠፍንግ ማስርሽ። አዎ ብቡኩ ላይ ነው የምትመጣው። ፊቴን እኮ በጣም ነው የምፈልገው። ልዳም ብቻ አንተንም ድርጅታችን አፈርድሜ ነው ማስበላችሁ። እኔ ግን ዛሬውኑ አፈርድሜ ብታበኝ ነበር የሚሻል። እጅ ቢታዘዝልኝ ኖሮ ማሳይክ ነበርሽ። እጅሽም አይታዘዝልሽም። ያው ወደ ሀገር መጣ። የፓሽነትሊ ሄልፕ ቤተሰቦች ሰላም ናችኋል? እንደምን ውለሃል ወንድም ዮሐን? እንዲህ አጣድፋችሁን የጠራችሁኝ ለምን ይሆን? መቼም ቤተሰብነታችሁን ለማሳደግ መሆን መቻል አለበት። ሜሪዬ፣ መሸፋፈን ፋሽን ሆነ እንዴ? ወይ ቤተሰብን መገንባት ለልጅቷ የሰጣችሁት መድኃኒት ፊቷን አበላሽቷል። ኧረ ተሳስታችሁ እንዳይሆን፣ ፕሮዳክት እኮ በመላው ዓለም ብዙ ተጠቃሚ ያለው ፕሮዳክት ነው። ተጠቃሚዎቹን አግኝታችኋል? ምን ማረጋገጫ አለ? እህት ገነት ናት የነገረችን፣ ማለቴ በውስጥ ያስገባችን ማለት ነው። እህት ሜሪዬ፣ ምንድን ነው የሆንሽው? እስኪ ክፈችውና እንየው፣ መፍትሄ እንፈልግለት። ሜሪ አባይ ጥፉ። ሐኪሜ ከለከለኝ። ምን ሆንሽ? ሞሪክ ሲክነስ አልሽ? እርጉዝ ነሽ? አረግሽ? እንኳን ደስ ያለሽ።
እንኳን ደስ ያለኝ። ሙሉ ፎቶ ተነስተሽ ላኪልኝ እሺ? እሺ ቻው ቻው። እሺ እሺ። አርክስ ድርብሽ ትነሽ ወፍረ ነው ምትለው? እሰይ አሁን ደግሞ መጨፈር ጀመርሽ? እድሜ ላንተ ሰውነቷን መቆጣጠር ስለማችል እሱን እንኳን እርግጠኛ ሆነ አንችልም። አንቺ ልጅ እንደሱ አትከኪ ብዬሻለሁ። ከፓሽነትሊ ሄልፕ በጣም የተመቸኝ ጭብጨባው ነው። ፓሽነትሊ ሄልፕ፣ ፓሽነትሊ ሄልፕ። ደስ አይልም? ፓሽነትሊ ሄልፕ ሄልፕ፣ ፓሽነትሊ ሄልፕ። ደስ አይልም? ፓሽነትሊ ሄልፕ፣ ፓሽነትሊ ቤቱ በፊት የድርጅታችን ህጋዊ የሆነ የስራ ራ አካሄድ አለ። ልድገመዋል። My baby, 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 my baby